ሰላም ጤና ይስጥልኝ እንዴት ናችሁ ዛሬ ጂላችሁ ይቀርብኩት የሹክሹካ አዘገጃጀት ነው ሹክሹካ እንግዲህ ለቁርስ እንዲሁም ደግሞ ለእራት በጣም ተወዳጅ የሆነ ምግብ ነው እንዲሁም በፍጥነት ከሚደርሱ ምግቦች ውስጥ የሚመደብ ነው ወደ አሰራሩ እንገባለን መጥበሻዬ ላይ ዘይት ጨምሬ ደቆ የተከተፈ ነጭ ሽንኩርት ትንሽ እየከተበስኩኝ በኋላ ከዛ መመቀጠል እንዲሁም ደቆ የተከተፈ ቀይ ሽንኩርት ጨምርና በተመሳሳይ መልኩ ሽንኩርቱ እስከሚበስል ተጠብሷለው ማለት ነው። ይሄ እንግዲህ በጣም በፍጥነት ነው የሚደርሰው እንዲሁም በመላ ዓለም በጣም ተወዳጅ የሆነ ምግብ ነው በብዛት ደግሞ በመካከለኛው ምስራቅ እጅግ በጣም የተወደደ የምግብ አይነት ነው ማለት ነው። ለከኛ እንደምናዘጋጀው እንቁላል ፍርፍር የተቀራረበ ነው አዘገጃጀቱ። እሺ ሽንኩርቱ ከበሰለ በኋላ ቲማቲም ነው የምጨምረው ትንሽ በርከት ያለ ቲማቲም ነው ደቆ የተከተፈ ቲማቲሙን ጨምሬ በደንብ አድርጎ እስከሚበስል እንዲሁም ደግሞ ውሃውን እስከሚመጥ ድረስ አቁላለዋለሁ ማለት ነው። ከዛ በመቀጠል የተጠቀሱትን ቅመሞች ነው የምጨምረው ቁንዶ በርበሬ ግማሽ ማንኪያ የሚሆን ጨምሬያለሁ በማስከተል ደግሞ ኪዩመን ጨምሬያለሁ እንዲሁም በተመሳሳይ ከዛ በመቀጠል ጨው ነው የምጨምረው ጨው እንግዲህ እንደ ጣማችሁ ነው ጨዋቹን ቀምሳችሁ አይታችሁ ጨምራላችሁ ከዛ በመቀጠል ደግሞ ያው እንቁላሉን ነው የምጨምረው ማለት ነው ይሄ ከተቆላላ በኋላ እንቁላሉን ለከኛ እንቁላል ፍርፍር እንደምናዘጋጀው እንቁላሉን ሁሉንም በአንድ ላይ መተን መጨመር እንችላለን ግን በብዛት የተለመደው ሹክሹካ ሲዘጋጅ እንቁላሉን ለብቻ ብጫውና ነጩ የእንቁላል ክፍል ሳይቀላቀል ቁጭ ቁጭ ማድረግ ነው ማለት ነው ከዛ ይሄንን ያው ከፈት ከፈት አድርጋችሁ ጣል ጣል ማድረግ ነው እንቁላሉን ማለት ነው እስከ 6 እንቁላል የሚሆን ማድረግ ትችላላችሁ እኔ 4 እንቁላል ነው ያደረኩት እና ያው ከድናችሁ ቢጫው የእንቁላል ክፍል እስከሚበስል ከድኖ ማብሰል ነው ማለት ነው ከላይ ግን ትንሽዬ ጨውና ቁንዶ በርበሬ እንቁላሉ አስኳሉ ላይ ማለት ነው ጣል ጣል እናደርጋለን እንዲሁም ግማሽ የበሰለ ምትወዱ ከሆነ ያው በተወሰነ መልኩ እንቁላሉ ቢጫው ክፍል ከበሰለ መመገብ ይቻላል እኔ ግን ሞዶ በደንብ ከበሰለ በኋላ ስለሆነ ይሄን በደንብ አድርጎ እስከሚበስል ከድኜ ያው ሲበስል ይሄን ይመስላል እንግዲህ ከዛ በመጨረሻ ኮሪያንደር ወይም የድንብላል ቅጠል እሱን ጣል ጣል ማድረግ ነው ለጌጥም እንዲሁም የተወሰነ ሽታውም ቆንጆ ነው ማለት ነው ከዛ በመጨረሻ ይሄን ይመስላል ሁሉም የተጠባበቀ ነው የሚሆነው ዙሪያውን ያው ነጩ የእንቁላል ክፍል ሲበስል የተጠባበቀ የሆነውን ይወርዳል ማለት ነው በመጨረሻ ይሄን ይመስላል ፒታ ብሬድ ቤት ካላችሁ በሱ ማጣጣም ይቻላል ማለት ነው እንግዲህ የዛሬ ቪዲዮ ይሄን ይመስላል ይሄንን ለቁርስ ወይም ለእራት መሞከር ትችላላችሁ በጣም ቀላል ከሚባል የምግብ አይነት ውስጥ ነው የሚመደበው ጣዕሙ ግን በጣም ቆንጆ ነው ስለተከታተላችሁኝ አመሰግናለሁ በሚቀጥለው ሌላ ቪዲዮ ይዤላችሁ ቀርባለሁ ቻው